ፉል ኮርስ አልኩት እንደምትመለከቱት አውቶማቲካሊ እሱ እዚህ ጋር ይቀይረዋል ማለት ነው ከላይ ደግሞ suggested እያለ ነው አሁን ብዙ ጊዜ እንትን የሚለው ማለት ነው እናንተ ከፈልጋችሁ እዚህ ጋር must watch this እያላችሁ መጻፍ ትችላላችሁ ማለት ነው እንደ አይነት ያረጋችሁ የራሳችሁን ማስገባት ትችላላችሁ አሁን ልክ ሰው ሲከፍተው ይሄ ማስታወቂያ ሲገባ must watch ይለዋል ከዛ ደግሞ ፉል ኮርስ የሚለው ይመጣል ማለት ነው ሁለት አስገብተናል playlist መጨመር ከፈልጋችሁ አሁንም ይሄኛውን ቦታ ወደዚህ ጣጋ ታረጋላችሁ ሰላም ውድ አድናቆት ዩቲዩብ ቤተሰቦች እንዴት ናችሁ አድናቆት ክፍሌ ይባላለሁ ዛሬም በአዲስ ቪዲዮ መጥቻለሁ በዛሬው ቪዲዮ ደግሞ ማሳያችሁ ምንድነው እንዴት አድርገን ኢንፎ ካርድ ወይም ደግሞ አድ ካርዶችን ቪዲዮአችን ላይ ፖስት በመናደርግበት ጊዜ መጨመር እንደምንችል አሳያችኋለሁ ማለት ነው ለምሳሌ እዚህ ጋር እየጫንኩት ያለሁት ቪዲዮ አለ ሁሉንም የአዶቤ ቱሎች ያዘ ቪዲዮ ነው እንዴት አይነት ቪዲዮ ላይም ከሰራችሁ በኋላ ለመጫን ምንድነው ታረጉት ቪዲዮ ኤሌመንት ጋር ተመጣላችሁ ቪዲዮ ኤሌመንት ጋር ከመጣችሁ በኋላ እንደምትመለከቱት እዚህ ጋር አድ ካርድስ የሚላለ ማለት ነው ስለዚህ አሁን እዚህ ጋር ነው የምናየው ከአንድ በላይ የሆኑ አድ ካርዶችን እንዴት ማስገባት እንደምንችል እና ያለን ማለት ነው እሱን ለማድረግ አድ ብላችሁ እዚህ ጋር ትገባላችሁ እንደምትመለከቱት ይሄ ነው ማለት ነው እንትኑ እዚህ ጋር ከዛ ቪዲዮዎችን ፕሌይሊስቶችን ቻናሎችን ሊንኮችን ማስገባት ትችላላችሁ ማለት ነው እዚህ ጋር ፕላስ ማድረግ ይቻላል እዚህ ጋር ፕላስ ማድረግ ትችላላችሁ ማለት ነው አሁን እኛ የመጣንበት አላማ ምንድነው ከአንድ በላይ የሆኑ አድ ካርዶችን ማስገባት ስለሆነ ለምሳሌ የዚህ ቪዲዮ ርቀት ወደ 50 ደቂቃ አካባቢ ነው በየመሃሉ ብዙ አድ ካርዶችን ማስገባት ይችላል ማለት ነው ስለዚህ ምንድነው ማረገው እዚህ ጋር መጥቼ ፕላስ እንትለው አነካለው ቪዲዮ ከፈለኩኝ አሁን ቪዲዮ የሚለውን እነካለው ማለት ነው ከዛ ከራሴ ቪዲዮ ውስጥ እንደምትመለከቱት ያስመርጠኛል ከሌላ ቪዲዮ ከፈለጋችሁ እዚህ መግባት ይቻላል ማለት ነው አሁን ከኔ ቪዲዮዎች ውስጥ አስገባለሁ ማለት ነው ያሁኑ ቪዲዮ አሁን ስለ ፎቶሾፕ ነው የሰራው ስለዚህ ከሱ ጋር ተያያዥ ነገሮችን አስገባለሁ ማለት ነው እዚህ አሁን እዚህ ጋር ለምሳሌ እንዴት አድርገን ፎቶን ወደ ስዕል መቀየር እንደምንችል የሰራውበት አለ እሱን አስገባለሁ እንደምትመለከቱት ከላይ እዚህ ጋር how to convert image into ብሎ ይቀጥላል ማለት ነው እንዲህ ካስገባችሁ በኋላ እንደምትመለከቱት አሁን 00 ላይ ነው ልክ ቪዲዮ እንደጀመረ ነው የሚታየው ማለት ነው ራሴ ደግሞ ሰዓት መወሰን ከፈለኩኝ እዚህ ጋር ይዛችሁ እንደዚህ ድራግ ያረጋችሁ መጎተት ትችላላችሁ ማለት ነው ሰዓቱን ያያያችሁ አሁን እንደምትዋት እዚች ጋር እንደዚህ ቆም ባደርግባት ሶስተኛው ደቂቃ አካባቢ ላይ ነው የሚያስገባው ማለት ነው ተጨማሪ ካስፈለገም እንዲህ ያደረጋችሁ ታስገባላችሁ እቺ የፕላስ ምልክቷን ተነካላችሁ መጀመሪያ እዚህን ቦታ ታስነኩ ታስተካክሉና ለምሳሌ እዚህ ጋር እዚህ አካባቢ እዚህ ጋር እንደምትዋት ሰዓቱንም ያሳየኝ ነው 13ኛው ደቂቃ አካባቢ ላይ ፕላስ ላለው ቪዲዮ ከፈለኩ አሁን በድጋሚ ቪዲዮ ላለው ማለት ነው ሌላ ከፎቶሾፕ ጋር የተያዘ ቪዲዮ አሁንም አመጣለሁ እዚህ ጋር ሰርች ማድረግ ትችላላችሁ እዚህ ጋር እንደምትመለከቱት ከፎቶሾፕ ጋር የተያዙ ነገሮች እንዳለ የሰራዋቸው መተውልኛል ለምሳሌ ሙሉ የፎቶሾፕ ስልጠና የሚላለ እዚህ ጋር ይሄን መጥቼ እንደዚህ ክሊክ አድርጓለሁ ማለት ነው እንደምትመለከቱት ሁለት ቦታ አስገብቻለሁ እዚህ ጋር ያለውንም ስም መቀየር ትችላላችሁ ለምሳሌ ይሄን ለመቀየር ምንድነው የምታረጉት እዚህ ጋር ትመጣላችሁ እንደምትመለከቱት እዚህ ኤዲት ማድረግ ይዋለች እዚህ ጋር ቴዘር የሚላለ ይሄኛውን ኤዲት አረጋላችሁ አሁን ፎቶሾፕ ፉል ኮርስ ይላል ለምሳሌ እዚህ ጋር መቀየር ከፈልጋችሁ እንዳልኳችሁ ፉል ኮርስ አልኩት እንደምትመለከቱት አውቶማቲካሊ እሱ እዚህ ጋር ይቀይረዋል ማለት ነው ከላይ ደግሞ suggested እያለ ነው አሁን ብዙ ጊዜ እንትን የሚለው ማለት ነው እናንተ ከፈልጋችሁ እዚህ ጋር must watch this እያላችሁ መጻፍ ትችላላችሁ ማለት ነው እንደ አይነት ያረጋችሁ የራሳችሁን ማስገባት ትችላላችሁ አሁን ልክ ሰው ሲከፍተው ይሄ ማስታወቂያ ሲገባ must watch ይለዋል ከዛ ደግሞ ፉል ኮርስ የሚለው ይመጣል ማለት ነው ሁለት አስገብተናል playlist መጨመር ከፈልጋችሁ አሁንም ይሄኛውን ቦታ ወደዚህ ጣጋ ታረጋላችሁ እንደምታዩት ጣጋ አርጌዋለሁ ከዛ በኋላ አሁንም ፕላስ የምትለዋ ጋር መጣለሁ playlist ከሆነ ማስገባት ደግሞ የፈለኩት playlist እመርጣለሁ ማለት ነው የምትመለከቷቸውን እዚህ ጋር የኔ playlistዎች ናቸው እዚህ ጋር የተለያዩ playlistዎች አሉ ከዛ እዚህ ጋር የአዶቤ ፎቶሾፕን ሙሉ እንዲመጣ ደግሞ አዶቤ ፎቶሾፕ የሚለውን እነካዋለሁ ማለት ነው እንደምትመለከቱት ገብቷል በቅድሙ መንገድ ስሙን ኤዲት ማድረግ ትችላላችሁ ማለት ነው ከዛ ስጨርሱ እዚህ ጋር ሴቭ ብላችሁ ትወጣላችሁ ይሄ የመጀመሪያው መንገድ ነው ማለት ነው ሁለተኛው መንገድ ደግሞ ምንድነው ለምሳሌ ከዚህ በፊትም ፖስት ያደረጋችሁት ቪዲዮ ሊሆን ይችላል ለምሳሌ እዚህ ጋር እንምጣና እንደምትመለከቱት አሁን ይሄ የቆየ ቪዲዮ ነው እዚህ ጋር ወደ ኋላ መልሼ እንደዚህ ባሳያችሁ እንደምትመለከቱት ቆየት ያለ ቪዲዮ ነው ማለት ነው ከዛ ይሄን ዲቴል የሚለው ጋር መጣና እዚህ ጋር እንደ አዲስ ኢንፎ ካርዱን ማስተካከል ከፈለጋችሁ ማለት ነው እዚህ ጋር ካርድስ የሚላለ እሱን ክሊክ ታደርጋላችሁ
እንደምትመለከቱት እዚህ ጋር ከፍቶልኛል እኔ ወደ 5 ቦታ አካባቢ አስገብቻለሁ እናንተ ካላስገባችሁ እንዲህ ያረጋ ፕላስ ያደረጋችሁ ቀጥታ ማስገባት ትችላላችሁ ማለት ነው ስለዚህ የዛሬው ቪዲዮ ይሄን ይመስል ነበር ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ለመመለስ ሞክራለሁ ማለት ነው እዚህ ጋር ደግሞ እንደምትመለከቱት ሰፋ ያሉ ቪዲዮዎች አሉ ገብታችሁ ማየት ትችላላችሁ ዩቲዩበርም ሆናችሁ እዚህ ጋር ለዩቲዩብ የሚሆኑ የተለያዩ ቲፖችን ሰርቻለሁ ማለት ነው ገብታችሁ እነሱንም መመልከት ትችላላችሁ ቪዲዮውን ላይክ ማድረግ እንዳይረሳ አመሰግናለሁ በጣም ቻው